ስልኮት ላይ ያለው ቀሪ ሂሳብ 1 ብር ሆኖ የድምጽ የኢንተርኔት እንዲሁም ደግሞ የኤስኤምኤስ ፓኬጆችን በቀላሉ መግዛት እንደሚቻል ያቃሉ። እንግዲያውንስ ይሄን ቪዲዮ እስከመጨረሻው ድረስ በመከታተል ዛሬ አንድ አስገራሚ ነገር አሳያችኋለሁ። ሰላም ጤና ይስጥልኝ እንዴት ናችሁ ክብራን ዩቲዩብ ቻናሌ ቤተሰቦች እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ለእናንተ እንግዲህ አሪፍ ነው ያልኩትን መረጃ ወደ እናንተ ይዤላችሁ መጥቻለሁ ያው መግቢያው ላይ እንደሰማችሁት ወይም ደግሞ እንዳያችሁት ከአንድ ብር ጀምሮ የድምጽ የኢንተርኔትና የኤስኤምኤስ ፓኬጆችን በቀላሉ መግዛት የምንችልበትን አፕ ኢትዮቴሌኮም በቅርቡ ለኛ አፕሎድ አድርጎልናል እንግዲህ ኢትዮቴሌኮም እንግዲህ እነ ቴሌብርን እንዲሁም ደግሞ አሁንም አሪፍ አፕሊኬሽን እንግዲህ ለኛ እየለቀቀ ነው ስለዚህ ይሄን አፕ በመጠቀም የምንፈልገውን ፓኬጅ በራሳችን ምርጫ መግዛት እንችላለን ለምሳሌ ስልካችን ላይ 1 ብር ቢኖረንም በ1 ብር በቀላሉ ፓኬጅ ገዝተን መጠቀም እንችላለን ማለት ነው እንዲሁም ደግሞ በ15 ብር በ13 ብር በ14 ብር በ15 ብር በቃ በምንፈልገው ብር የምንፈልገውን ፓኬጅ መግዛት እንችላለን ማለት ነው በፊት እንግዲህ እንደምታቁት የሚቻለው በ3 ብር በ5 ብር በ10 ብር በ15 ብር እንደዚህ ያለ ነው እንግዲህ መግዛት የሚቻለው አሁን ግን ከፈለጋችሁ የሳምንት በ3 ብር በ4 ብር መግዛት ትችላላችሁ እንደምትፈልጉት መግዛት ትችላላችሁ እንግዲህ ይሄን ቪዲዮ እንግዲህ ሰምጨርሽው ድረስ በመከታተል እኔ ማሳያችሁን ነገር እናንተም በመተግበር እንግዲህ መጠቀም ትችላላችሁ ማለት ነው እንግዲህ የዩቲዩብ ቻናላችንን ሰብስክራይብ ማድረጋችሁን እንዳረሱ እንዲሁም ደግሞ የደውል ምልክቷን ተጫናችሁ ኦል ብታረጉ በየጊዜው ይሄን መሰል አሪፍ አሪፍ ቪዲዮዎች ለማግኘት ይጠቅማችኋል ማለት ነው አሁን ወደ ቪዲዮ እንግባ በመጀመሪያ ስልካችን ላይ አፕ ወደ ምናወርድበት ወደ ፕሌይ ስቶር ነው የምንሄደው በቀጥታ እኔ ወደ ፕሌይ ስቶር ገባው ፕሌይ ስቶር ከገባችሁ በኋላ እዚህ ጋር ሰርች ማድረጊያው ላይ ምንድነው የምትሉት ማይ ethiotel ይቅርታ እዚህ ጋር ማይ ethiotel ብላችሁ ሰርች ታረጋላችሁ ማለት ነው የዚህን የአፕ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እንዲሁም ደግሞ የቴሌግራም ቻናሌ ላይም ሊንኩንም አስቀምጥላችኋለሁ አፑንም አስቀምጥላችኋለሁ ማለት ነው እንግዲህ በመቀጠል እዚህ ጋር ከላይ የምታዩትን 24 ሜጋባይት የሆነውን አፕሊኬሽን እንግዲህ ወደ 100 ሺህ በላይ ሰዎች አውርደውታል ይሄንን አፕሊኬሽን በቀጥታ ዳውንሎድ እናደርጋለን ማለት ነው ዳውንሎድ አድርጎ እስከሚጨርስ እንግዲህ የተወሰነች ደቂቃ እንጠብቀዋለን ዳውንሎድ አድርጎ እስከሚጨርስ ድረስ እንግዲህ እንጠብቀው አፓችንም እንግዲህ አፕሊኬሽኑ በዚህ መልኩ ዳውንሎድ አድርጎ ጨርሷል ልክ ዳውንሎድ አድርጎ እንደጨረሳላችሁ አንስታልና ኦፕን ሚል ሁለት እንትኖች አማራጮች ይመጡልናል እኛ ኦፕን እናረጋዋለን ማለት ነው ቀጥታ አፕሊኬሽኑን ኦፕን አርገን ወደ አፕሊኬሽኑ እንገባለን ማለት ነው አሁን እንግዲህ ወደ አፕሊኬሽኑ ገብተናል አፕሊኬሽኑ ላይ ከገባችሁ በኋላ እንደዚህ አንዳንድ ይቀርታ እንዴ አንዳንድ እንግዲህ አክሴፕት ምታረጋቸው አሎ ምታረጋቸው ነገሮች አሉ ቀጥታ የሚመጡላችሁ ነገሮች አሎ አሎ እንዲሁም ሌላም ነገር ከጠየቃችሁ አሎ አርጋችሁ ቀጥታ ወደ ዋናው ፔጅ ትገባላችሁ ማለት ነው እዚህ ጋር እንግዲህ ምንድነው ጌት ስታርት ልታላችሁ ወደ ዋናው ፔጅ ከገባችሁ በኋላ ከዚህ በፊት ቴሌብር የተጠቀማችሁ ሰዎች ካላችሁ ያው ታቆታላችሁ አጠቃቀሙን እንግዲህ በጣም ቀላል ነው ከዚህ በፊት ከፍታችሁ ከሆነ የሞባይል ስልክ ቁጥራችሁና ፓስወርዳችሁን ታስገባላችሁ ነገር ግን ካልከፈታችሁ ምንድነው የምትሉት ሳይን አፕ የምትለዋን አንዴ ተጫናላችሁ ሳይን አፕ ስታረጉ እዚህ ጋር ምንድነው የምታረጉት ቀጥታ የራሳችሁን የሆነ ስልክ ቁጥር ታስገባላችሁ ማለት ነው አሁን እኔ እዚህ ጋር ስልክ ቁጥሬን አስገባለሁ ስልክ ቁጥራችሁን ስታስገቡ 9 ብላችሁ ነው የምትጀምሩት ምክንያቱም እዚህ ጋር ፕላስ 251 ስለሚል 9 ብላችሁ ትጀምራላችሁ ማለት ነው እንደዚህ ስልክ ቁጥራችሁን ካስገባችሁ በኋላ ከታች አክሴፕት የምትለዋ ላይ ቲክ ታረጋላችሁ ራይት ታረጋላችሁ ዘን ሳይን አፕ ትሉታላችሁ ሳይን አፕ እንዳላችሁት ወዲያው በስልካችሁ በሚሴጅ የቬሪፊኬሽን ኮድ ይልክላችኋል ቀጥታ ወደ ሚሴጃችሁ ትሄዳላችሁ ወደ ሚሴጃችሁ ከሄዳችሁ በኋላ ከትንሽ ደቂቃ በኋላ የቬሪፊኬሽን ኮድ ይልክላችኋል እዚህ ጋር እንደምታዩት ለኔ 5766 ቬሪፊኬሽን ኮድ ልኮልኛል ወደ አፑ በመመለስ 5766 ብዬ አስገባና
ራይት አረጋዋለሁ ማለት ነው። መሳሳት የለባችሁም፣ ቀጥታ አምጥታችሁ ነው የምትሞሉት። ከሞላችሁ በኋላ ቬሪፊኬሽን ኮዱን ከሞላችሁ በኋላ ምንድነው ታረጉት? የራሳችሁ የሆነ ማንንም ሰው ማያቀውን ጠንከራ ያለ ፓስወርድ ታስገቡለታላችሁ ማለት ነው። ማትረሱትን ምታስተውሱትን ከላይም ከታችም ተመሳሳይ የሆነ ፓስወርድ ታስገቡለታላችሁ ማለት ነው። እነዚህ ጋር እንግዲህ ፓስወርዴን አስገብቼ ጨረስኩ ዘን ኮንፊርም እለዋለሁ ማለት ነው። አሁን እንግዲህ ሬጂስተር ኢዝ ሰክሰስፉል ብሎናል። አሁን በሚገባ ጨርሷል። ስለዚህ ምንድነው እናረጋው? ወደ ዋናው ወደ በፊቱ ፔጅ ስለመለሰን አሁን ሬጂስተር አረጋናል። ስለዚህ ስልክ ቁጥራችንና ቀድም ያስገባነውን ፓስወርድ አስገብተን ሳይን ኢን ማድረግ እንችላለን ማለት ነው። ስልክ ቁጥሩን አሁንም ስትጀምሩ 9 ብላችሁ ነው የምትጀምሩት ማለት ነው። ቀጥታ ፓስወርድና ሞባይል ነምበራችሁን አስገብታችሁ ሳይን ኢን ትሉታላችሁ ማለት ነው። በመቀጠልም እኔ ሳይን ኢን አረኩት። አሁን እንግዲህ ወደ አካውንታችን ገብተናል ማለት ነው። ወደ ዋናው ፔጅ ገብተናል ማለት ነው። በስልክ ቁጥራችንና የራሳችን ፓስወርድ ሳይን ኢን ካረግን በኋላ በቀጥታ ወደ ዋናው ፔጅ ገብተናል ማለት ነው። ስለዚህ ዛሬ አሳያችኋለሁ ያልኳችሁ እንግዲህ መጀመሪያም ላይ ስለ ፓኬጅ ስለሆነ እንዴት በ1 ብር ጀምሮ በተለያዩ በ2 ብር በ3 ብር ፓኬጅ መግዛት እንዴት እንደሚቻል አሳያችኋለሁ ስላልኳችሁ እንግዲህ እዚህ ጋር አሁን ስለ ፓኬጅ ነው ማሳያችሁ። ያው ብዙ አይነት አማራጮች አሉት፣ ግን እነሱም በሌላ ቪዲዮ የምንመለከት ይሆናል። ስለዚህ አሁን እዚህ ጋር ፓኬጅ የሚለውን አንዴ እንጫናለን። ፓኬጅ የሚለውን እንግዲህ ስትጫኑ ልክ 9 መሰላል አድርጋችሁ ስትደውሉ እንደሚያሳያችሁ ነው እንግዲህ እዚህ ጋር የሚመጣው ለሌላ ሰውና ለራሳችሁ መግዛት እንደምችሉ እዚህ ጋር ያሳያችኋል። ለራሳችሁ እዚህ ጋር ባይ ፓኬጅ እና ሴንድ ጊፍት የሚላለ። ስለዚህ ከላይ ያለውን ባይ ፓኬጅ የሚለውን እንጫናለን። እዚህ ጋር እንግዲህ ብዙ አይነት አማራጮች አሉ። የቮይስ አለ፣ የኢንተርኔት አለ፣ ብዙ አይነት አማራጭ አለ፣ የኤስኤምኤስ አለ። እሱን እንተወውና እኛ ምንድን ነው የምናደርገው እዚህ ጋር ከታች በኩል እስር በሰማያዊ ባክግራውንድ ያለችዋን ክሬት ዩር አውን ፓኬጅ የሚለውን አንዴ እንጫናለን ማለት ነው። እዚህ ጋር ከተጫናችሁት በኋላ ምንድን ነው እንግዲህ አሁን እዚህ ጋር የወር ነው የቀን ነው የሳምንት ነው የሚለውን ነገር የምትመርጡት እዚህ ጋር ከላይ እዚህ ጋር ሰሌክት ታረጉና ዴይሊ ዊክሊ እና መንዝ የሚላለ እኔ ዝም ብዬ የቀል አድርገው ካረኩኝ በኋላ እዚህ ጋር እንግዲህ እንደምታዩት የማንቀሳቀሳት ነገር የዳታ ነች። ከታች ደግሞ እዚህ ጋር ማንቀሳቀሳት የቮይስ እንዲሁም ደግሞ በቢጫ እንትን ያለችው ደግሞ የኤስኤምኤስ ነች። ስለዚህ እናንተ እዚህ ጋር የምታደርጉት የፓኬጁን መጠን ነው። እንግዲህ ልክ በ25 ብር ለምሳሌ 100 ሜጋባይት ገዛው እንደሚባለው ማለት ነው። ስለዚህ እዚህ ጋር በቦክስ ያለችዋን ስትጫኗት የምትፈልጉትን የፓኬጅ መጠን ትጫናላችሁ። ለምሳሌ እኔ የድምፅ ባለ5 ማለቴ የዳታ ባለ5 የቮይስ ደግሞ የ3 ደቂቃ የኤስኤምኤስ ደግሞ ዝም ብዬ 5 ኤስኤምኤስ መላኪያ ይህንን እፈልጋለሁ። የኢንተርኔት 5 ሜጋባይት የቮይስ ደግሞ 3 ሜጋባይት እንዲሁም የኤስኤምኤስ ደግሞ 3 ሜጋባይት አረኩኝና አሁን ከታች ምንድን ነው የማደርገው ሾ ፕራይስ የምትለዋን እንጫናለን። ከመግዛቴ በፊት እንግዲህ ምን አረኩኝ ሾ ፕራይስ እለዋለሁ። ሾ ፕራይስ ስለው እንግዲህ እንደምታዩት በ1 ብር ከ68 ሳንቲም 5 የዳታ 5 ሜጋባይት የቮይስ ደግሞ 3 እንዲሁም ደግሞ የኤስኤምኤስ 5 ኤስኤምኤሶችን 5 መላላክ የምችለው እንዲሁም 3 ደቂቃ ማውራት የምችለውን እንዲሁም ደግሞ በ5 ብር ማለቴ በ5 ሜጋባይት ኢንተርኔት መጠቀም የምችለውን በ1 ብር ከ68 ሳንቲም መግዛት እችላለሁ ማለት ነው። ልክ መግዛት የምትፈልጉ ከሆነ ምንድነው የምታደርጉት እዚህ ጋር ባይ የሚለውን ስትነኩት ቀጥታ ኮንፊርም ያደርግላችኋል። ኮንፊርም ትሉታላችሁ። በዚህ መልኩ እንግዲህ ካርዱን መግዛት ትችላላችሁ። 1 ብር ስልካችሁ ውስጥ ካለ ይህንን ፓኬጅ በዚህ ዋጋ መግዛት ትችላላችሁ። እንዲሁም ደግሞ ለምሳሌ እዚህ ጋር 30 ሜጋባይት የኢንተርኔት እንዲሁም 30 ቮይስ 30 ሚኒት ማለት ነው እንዲሁም ደግሞ 50 ኤስኤምኤስን መግዛት ከፈለግኩ እነዚህ ሶስቱን ባንዴ መግዛት ከፈለግኩ ሾ ፕራይስ ስለው በ13 ብር ከ11 ሳንቲም መግዛት እችላለሁ። እንዲሁም ደግሞ የኤስኤምኤስ ብቻ መግዛት የምትፈልጉ ሰዎች ካላችሁ ቀጥታ ከላይ ያለውን 00 ታደርጉታላችሁ። 00 እንደዚህ ካረጋችሁት በኋላ ሾ ፕራይስ ስትሉት 50
መልክትን በ3 ብር መግዛት ትችላላችሁ። በ3 ብር ከ40 ሳንቲም መግዛት ትችላላችሁ። እንዲሁም የድምጽ ብቻ መግዛት የምትፈልጉ ከሆነ ለምሳሌ 100 ደቂቃ አርጌ ሾ ኤ ፕራይስ ስለው ቀጥታ የ100 ደቂቃውን ያሳየኛል ማለት ነው። ስለዚህ እንደዚህ ያረጋችሁ እንግዲህ የ100 ደቂቃ ማለት በ22 ብር ከ 20 ሳንቲም ማለት ነው እንግዲህ መግዛት ትችላላችሁ ማለት ነው። እንግዲህ በጣም አሪፍ የሆነ አፕሊኬሽን ነው። የራሳችን የዳታ ፓኬጅ በቀላሉ እንደዚህ ያረግን መግዛት እንችላለን ማለት ነው። እንግዲህ በዛሬው ቪዲዮ ሁላችሁም እንደተማራችሁበትና ዕውቀት እንዳገኛችሁበት ተስፋ አደርጋለሁ። ያው እንግዲህ ዝም ከመትሉ የተመቻቹ ሰዎች ላይክ ብታረጉልኝ በአክብሮት ጠይቃለሁ። ያው ከዚህ በፊት በመለቃቸው ቪዲዮዎች ብዙዎቻችሁ እንግዲህ ላይክ አታረጉልኝም። እንግዲህ እስቲ ዛሬ እባካችሁ ይሄንን ቪዲዮ ከ50 ላይክ በላይ ብታስገቡልኝ በጣም ደስ ይለኛል። ቀጣይ ለምሰራው ቪዲዮ በጣም ማበረታታ ስለሚሆነኝ ላይክ ማረጋችሁን እንዳረሱ። እንዲሁም ደግሞ ይሄን ቪዲዮ ሰብስክራይብ ሳታረጉ የምትመለከቱ ሰዎች ካላችሁ ሰብስክራይብ አርጋችሁ የደውል ምልክቷን ብትጫኑ አሪፍ አስተማሪ የቴክኖሎጂ መረጃዎችን በየጊዜው ታገኛላችሁ። ላይቭ ስገባ ደግሞ ማንኛውንም ጥያቄ መጠየቅ እንችላለን፣ በድምጽ መጠየቅ እንችላለን ማለት ነው። ሊንክ ልክላችኋለሁ። በዛ ሊንክ እየገባችሁ በድምጽ ማንኛውንም ጥያቄ መወያየት እንችላለን ማለት ነው። እስከዚህ ሰዓት ድረስ እንግዲህ ጊዜያችሁን ሰጥታችሁኝ ስላዳመጣችሁኝ ከልብ በጣም አመሰግናለሁ። ቀጣይ ባሪፍ መረጃ እስከምንገናኝ ድረስ የዛሬው መረጃ ይዤላችሁ የመጣሁት ዳዊት ነበርኩ ከዴቪንፎ። ቀጣይ ባሪፍ መረጃ እስከምንገናኝ ድረስ ቸር ያቆየን።